በፋና ቀለማት እንደለመድ ነው በቀጥታ ስርጭት ደግሞ አንዳንዴም ሄደን ይዘን በመምጣት እንጠይቃችኋለን፣ ከቤታችሁ እንጋራለን። ዛሬም በቀጥታ ስርጭት ቤታችሁ መተናል። ለዚህ ኢዛናዊት ተዘጋጅታለች። ስለዚህ አሁን ሰዓቱ የእናንተ ቤተሰቦቻችንና የኢዛናዊት ነው። ስለዚህ ኢዛናዊት እናገኛትና ምን ታደርሰናለች የሚለውን በጋራ እንከታተላለን። ኢዛናዊት መቀጠል ይቻላል። ሰላም ተመልካቾች እንዴት ናችሁ? ማህሌት ሐሰን እንዲሁም እንደምን አላችሁ? የፋና ቀለማት ታዳሚዎች እንግዲህ አሁን ሰዓቱ ቤተሰብ ጥየቃ ነው። እንግዲህ በቤተሰብ ጥየቃ ዛሬ ደግሞ አንድ ቤተሰብ ውስጥ ተገኝቻለሁ። በውጭ የምናውቃቸው የባህል አምባሳደሮቻችን፣ በየአደባባዩ ስናያቸው ልባችን በደስታ የምንጮህላቸው ተወዳጅ የሆኑ ድንቅ አርቲስቶች ቤት ባልና ሚስት ናቸው። እነማን ናቸው? 8222 ላይ እነከሌ ብላችሁ ቅድሚያ ጥቆማ የሰጣችሁ አድማጮች የሚቀጥለው ሳምንት እኔ በግሌ ሽልማት አዘጋጃለሁ። ስለዚህ የአደባባይ ጌጦቻችን ዛሬ በቤታቸው ተገኝተን ቤተሰብ የምንሆናቸው፣ የዛሬ ቤተሰብ ጥየቃ እነማን ይመስላችኋል? ገምቱ። እንግዲህ ይህንን ቤተሰብ በእናንተ በተመልካቾች ምርጫና ጥቆማ 8222 ላይ እስኪ እነንትና ቤት ሂዱና አጋሩን በተባለው መሰረት እኛ ቤታቸው ተገኝተናል። አሁን የምንገኘው ቦሌ አካባቢ ነው። በደንበል ትንሽ ወደ ውስጥ ገባ ብያለሁኝ። እንግዲህ እንደምታዩት ደግሞ መኖሪያ ቤቱ ከኮሪደሩ ጀምሮ በስዕል ያማረ ከወንበሮቹ፣ መቀመጫዎቹ፣ የቤት ውስጥ ጌጣጌጦች እንዳለ ባህል ላይ ትኩረት ያደረገ ነው። ዛሬ ይዣችሁ የምገባው ቤተሰብ እነማን ናቸው የሚለውን እንግዲህ ለማየት አብራችሁኝ ትገባላችሁ። የምትወዱት ቆንጆ አስተማሪ ቁም ነገር ያለው ጥሩ ቤተሰብ ወደ እናንተ አደርሳለሁ። አብራችሁን ቆየው። ቀደም ሲል ገብተን ተዘጋጅተናል። ሰርፕራይዝ የለንም፣ እየጠበቁን ነው። ስለዚህ መቀላቀል ነው። እንደምን አላችሁ? ደህና አላችሁ ወይ? እንዴት ናችሁ? በእግዚአብሔር ሰላም ነው። እንግዲህ ተመልካቾች እንደምትመለከቱት ዛሬ አንጋፋ ከሆኑ ከተወደዱ የባህል አምባሳደሮቻችን ባልና ሚስቱ መሀል ተገኝተናል። ማእዚና ሚሊጋ ከነ ቤተሰቡ ከነ ጓደኛ ዘመድ ወዳጆቻቸው ጋር ጥሩ ቆይታ ልናደርግ ነው። አብራችሁን ትቆያላችሁ። ፋታ ወስደን ስንመለስ ቆንጆ ቆይታ ይኖረናል አይደል? እባካችሁ አረፍ በሉ። እሺ እሺ፣ አመሰግናለሁ። ስቱዲዮ ደርሰን እንመለስ። ተመልሰናል። ያው ኢዛናዊትን አግኝተናታል። ስለዚህ በማስታወቂያዎች ፋታ ካሜራዎቹ ተስተካክለዋል። አሁን ወጋችንን የምንሰማበት ሰዓት ነው የሚሆነው ማለት ነው። ስለዚህ ኢዛናዊት ጋር አብረን ቆይታ እናድርግ። ኢዛናዊት ወደ አንቺ መተናል። ፋታ ወስደን ተመልሰናል። እንግዲህ ስንቶቻችሁ ገምታችሁ ልክ እንደሆናችሁ ሁላችሁም ራሳችሁን ገምቱ። እኔ ግን ወደ ቢሮ ስገባ አየዋለሁ። በቤተሰብ ጥየቃ ቤተሰብ መሆን የምትፈልጉ እንዲሁም ደግሞ በቤተሰብ ጥየቃ ቤተሰብ አድርገን እንድናቀርብላችሁ የምትፈልጉ ሰዎች 8222 ላይ ኬን በማስቀደም ጠይቁ ልትሉን ወይም ጥቆማችሁን ልታደርሱን ትችላላችሁ። እንግዲህ ዛሬ በቤተሰብ ጥየቃ የተገኘ ነው የጥበብ ፈርጥ ከሆኑት ድንቅ ባልና ሚስት ሚካኤል ሚሊዮንና ማእዛ ታከለ ጋር ነው። ከአባወራ ይጀምራል አይደል ጥያቄ? ቤተሰቡን አስተዋውቀንና ሚኪ፣ የሰሞኑ ይሄ ወር ለእናንተ ልዩ ወር ነበርና የውጭ ቆይታችሁ ምን ይመስል እንደነበር የአደባባይ ቆይታችሁን እስኪ ንገረን። በቤታችሁ ተገኝተናል ዛሬ። እሺ፣ እንኳን ደህና መጣችሁ፣ እንኳን ደህና ቆያችሁ። መልካም እህድ እሁድን እንላለን። እንኳን አደረሳችሁ ለዚህ ለሰንበተ እሁድ፣ ለአቡዬ ለአመቱ፣ እንዲሁ ደግሞ ለልጃችን ልደት መልካም ልደት። በጣም እንኳን ተወለድክ። አክሊሉ ሀብተወልድ በተወለዱበት ቀን ነው የተወለደው ማለት ነው። እንግዲህ እግዚአብሔር ያስተያይሽ እንግዲህ ለምን እንደሚበቃ ማለት ነው። እውነት ነው። እና እንደዛ በቅቶ ለማየት ያብቃል። እሺ፣ አሜን አሜን። ቤተሰብህን አስተዋውቀኝ ሙሉን። እሺ፣ ከእሷ እንዳልጀምር አንቺ አስተዋውቀሻታል። ባንተ የሚደገማ እስኪ የኔ አስተዋውቅና የእሷ አስተዋውቅ አንድ መሆኑን ቼክ ላድርገዋል። የኔ ማር ናት እሷ። የኔ ማር ማለት በጣም በቃ ሁሉ ነገሬ ማለት እሷ ናት ባለቤቴ። ዘቅዱስ ሚካኤል ይባላል። ይሄ የመጀመሪያ ልጃችን ነው። ዘቅዱስ ሚካኤል ዛሬ ልደቱ ነው። 12 ዓመት ሞልቶታል እና አንድ ከኔ ተሸጋግሯል። በቃ አሁን እንግዲህ የሽግግር ጊዜ ነው የመጣው። በ12 ዓመቱ ነው ይሄ ቀረጻ የተደረገው። ትልቅ ታሪክ ነው ለአንተ ለእንጂ በጣም ነው የምናመሰግነው። በጣም እሺ። ከዛ በኋላ በእድሜ ነው የምንሄደው። እዛ ጋ እንቁናት፣ እቺ ሌላ እንቁናት ምህረተ ሚካኤል ትባላለች። ምህረተ ስንት ዓመቷ ነው? ስንት ዓመትሽ ነው? ራስሽ መናገር ትችያለሽ። 10 እስቲ ጮክ በይ። ማይክ ስላልያዘች ነው አንተን የጠየቅኩት። ለእድሜ ብለን እንስጣት። እሺ
ሌላ ደግሞ ብሩክ ራስን ስትያስተው ማነው ስሙ? ብሩክ ብሩክ ሚካኤል እድሜ ስንት ነው? 7 አው እሺ እነሱን ቀጥታ ላስተዋውቀው እሱ ወዳጄ ራስ አስተዋውቀሽ ወዳጄ ነው በጣም ወዳጄ ነው ወዳጄ ነው ማለት እኔ ማለት አንቺ ነሽ ማለት ይሄን ነገር በጣም ብዙ ቀን እየተሳሳትኩኝ እኔ ቼን የሚለው ላይ እኔ እንዳለው እንኳን እሷን ብዙ አካባቢ ያለንም ሰው ማለት ነው አንዴ እንትን ካልን በኋላ እኛ ያያሉ እንደ ኃይለስላሴ እኛ የሚሉትበት ምክንያት የሚገባኛ አሁን ባልና ሚስት ነው ደረጃም እንደይ ይባላል የፊልም ፕሮዲውሰር ዳይሬክተር ራይተር እንዲሁም ደግሞ አክቲንግ መምህር ነው በጣም በወዳጅነት ረጅም ጊዜ የቆየ ውስጤን የሚያቅ በጣም ተገቢው ውስጣችንን አዎ ጋር ተግባብተናል አሁን እሺ አዎ በቃ ኑሯችንም አብረን እሺ እዚህ ጋር መታየት ቡዜ ናንቺ አስተዋቂ እስቲ ማሬ በጣም ቡዜ ብዙ አየሁሽ በሺ አትገኝም በሺ የልብ ወዳጃችን ልጃችን ብዙ ነገራችን ናት ቡዜ ቀኝ እጃችን የዚህ ወር የውጭ ሁኔታችሁ ምን ይመስል እንደነበረ እንግዲህ በአደባባይ አይተናል እሱን ጨረፍ አርገን ወደ ቤተሰባዊ ህይወታችሁ ነው መገባው ምክንያቱም በየሚዲያው በየውጪ ሚኪ ማን ነው ማዚ ማናትም ብዙ ሰው ያውቃል የጋራ ጥምረታችሁንና ቤተሰባዊ ህይወታችሁን ስለሆነ ቤተሰብ ጥያቄያችን ትኩረት የሚያደርገው እንደ መንደርደሪያ ያንን እናንሳስኪ አዎ ማለት የሚያልፍ የማይመስል የሚያልቅ የማይመስሉ ቀናት ነበሩ በጣም ውጥር ያሉ በጣም ጠንካራ ጊዜ ነበር ማለት ያው አደባባይ ላይ መውጣት በጣም ከባድ ስለሆነ አደባባይ ላይ መገኘትን የሚያክል የሚያስፈራም ነገር ስለሌለ ማለት ሰው ማለት ሁሉም በራሱ ጥሪ ቢመጣ ባዶዋ ላይ ሁሉም በራሱ ጥሪ ቢመጣ ሁሉም የራሱ ቢሆንም ጉዳዩ ግን ደሞ ልክ የተወሰነ ኃላፊነት ስትጂ ሁሉ ነገር ኃላፊነት ይስማሻል ሰላም ሆኖ በፍቅር እንደዛ አገር እንደዚህ ከብራ ከባሽ ማየት በጣም ደስ ይላል ይሄው ልጆቻችንም አብረው ነበሩ ያንን ታሪክ ማለት የምናስበው ነገርስ ሰው ጋር ደርሷል ወይ ሰውስ እንደዚህ በደንብ ኢንጆይ አርጎታል ወይ ነገር ይሁን በትክክል ተደራርሶ ተነካክቶ ካዷ ጋር ተመልሷል ወይ ያ ሁሉ ጭንቀት በጣም ብዙ ፕሮግራም ነው ያለን እኛ ያው የእለት ሁለት ያለው የጎዳና ላይ ትሪቱ የብጌ ፕሮግራሙ በቀጥታ ብዙ ለብዙ ከብዙ ህዝብ ጋር እናርጋለን እንጂ የሊቃውንት ጉባኤ ነበርን እዚ ከሊቃውንት ጋር በጣም ብዙ ዲስከሽን ነበርን ፊልም ፌስቲቫል ነበርን እንዲሁ ደግሞ ዋዜማ ቲያትር ነበርን እና እነዚህ ትልልቅ ኢቨንቶች አንድ ላይ ነው ተጨምቀው አንድ ላይ ነው የሚሸከመውና ሁሉም በተሰቡ ተቀላላ ያንን ነገር ሸክም ተሸክሞ ነው ያደረሰው እስኪ ለማዚ ስጥልኝና ማዚ ሚኪ በፈረስ ሲጋልብ አንቺ ሰረገላ ላይ ሆነሽ ልጅሽን አዝለሽ ከነን ትንሽ ስታልፉ የህዝቡ ጩኸት ፉጨት በጣም አስገራሚ ነበር ቦታው ላይ ያየውና ያ ስሜት ምን አይነት ስሜት ይፈጥራል ልጅቷችሁ ላይ የሆነት ደስ ይላል እንግዲህ ከደስ ይላል ውጪ ምን ብዬ ልመልሰው እችላለሁ ያለው ህዝቡ ጋር ያለው ስሜት በጣም ነበር ሞራላችን ያ ነው በነገራችን ላይ ክፍያችን ያ ነው ሰው በዛን መጠን ተቀብሎት የራሱ መሆኑ ተቀብሎት አምኖ ወጥቶ እንደዛ ሲሆን በጣም ደስ የሚል ስሜት ነበር የሚሰማው በነገራችን ላይ አንዱ ልጃችን ነው የታዘለው ረባሽ ስለሆነ አባረ ነው ያሬድ ሚካኤል ይባላል አው አንቹ ጋር ይቆይና እንደዚህ አይነት ባሎች ሲኖሩ ተደራራቢ ጊዜ ሲሆን ውጪ ላይም ስራ እየሰሩ ቤት ውስጥም ደግሞ ልጆችን መንከባከብ ማሳደግ ቤተሰብን አንድ ማድረግ ደግሞ እንዴት ነው ሁለት ነገር ነው ማኔጅ መታደርጊው ይያስባለው በጋራ እንዳለ ሆኖ ግን የውጪውን ከቤተሰቡ ጋር ማን ነበር እነሱን ሚንከባከብ እናንተ እንደዚህ አይነት ሁኔታ ላይ ስትሆኑ እንግዲህ መድኃኒዓለም ነው ሌላ ምን እንላለ ለሱ ሰጠን ነው ምን ወጣው ብዙ ጊዜ በጣም ከባድ ነው በርግጥ ልጆች ጥሎ መውጣት እንደዚህ በጣም ከባድ ነገር ነው ግን እነሱም እግዚአብሔር ይስጣቸው
እርስ በራሳቸው ተጠባብቀው ተደጋግፈው ይጠብቁናል። በቃ ለሱ ሰተሽ ነው የምትወጪው። እዛ ጋር የሚበልጠውን ብዙውን ስራ ስለምንሰራ እንዲሁም አብረውን የሚሆኑ አሉ፣ የሚያግዙን አሉ። በእርግጥ ብቻችንን አይደለንም። ሁሌም እንደምንለው አድዋ ሰው ነው ያተረፈልን፣ የሰው ሀብታሞች ነን እና ብዙም ያግዘን ሰው አለ። ሚኪ፣ አሁን የምጠይቅ ጥያቄ እኔ አይደለም የአንድ ወዳጅ ጥያቄ ነው። ጥያቄውን አቀርብና ማን እንደጠየቀው ከመልሱ ጋር ትነግረኛለህ። እናቱ ወይዘሮ አለሙሽ በእርሱ ህይወት የነበራቸውን ቦታ ማወቅ ፈልጋለሁ ብሎኛል። ማን የሚጠይቅ ይመስልሃል? አለሙሽ ብሎ አለሙሽ የቤት ሰው ነው። ማን ነው? እሺ፣ ስለ እናትህ እየነገርከኝ ማን እንደጠየቀ ትነግረኛለህ። አለሙሽ አለሙሽ ካለ እንግዲህ የእናቴ የቤት እንዲሁም የልጅነት የምትወደው ስሟ ነው። እሺ፣ አለሙሽ የተባለች የታለመችበት ማለት ነው። እና አለሙሽ እንደውም የመጀመሪያ ፕሮዳክሽናችን አለሙሽ ፕሮዳክሽን ነበር በስሟ በዛ ስም። እና የቤት ሰው ነው የሚሆነው ይሄን የጠየቀው ሰው። በዚህም በዛም ማን ይመስልሻል ማለት ነው? አይ እንዳትገቢ አንቺ፣ እንዴ የጠየቅኩት። እሺ፣ ጓደኛም ሊሆን ይችላል። አንዳንድ ሚስጥር አዋቂ ከስር ከስር የሚያቀሽ ይሆናል። እናቴ ላንተ ያላቸው ቦታ ህይወት ውስጥ ያላቸው እናቴ ሁሉ ነገር ናት ማለት። ሰው በብዙ ነገር ይታነጻል፣ ግን በሞራልም እንደዚህ አጠንክራ ማለት እንደዚህ ጠፍጥፋ ስለ እናቴ ሰራችኝ። እኔ እናቴ ማለት ፍቅርም የቤተሰብ ፍቅርም እና ደግሞ እንደዚህ ወኔም ስላላት ደግሞ ባህልም ላይ በጣም ጥልቅ የባህል እውቀትም እንደዚህ የብዙ የባህል እውቀት ልሽ የእውነት እውቀት ማለት ነው። የብዙ የባህል እውቀትም የቤተ ክርስቲያንም ነገር እንዲሁም ደግሞ ዘመናዊም ሁለቱን በተለይ አጣምሮ መኖርን በጣም ሰጥታኛለች። በመምህር ናት በሙያዋ። በጣም ሞደርን ናት። የከተማ ኑሮ ለሷ ብርቁ አይደለም፣ ግን ባህልን ግን እንዴት አድርጋ አስታርቃ እንደሚኖር ሀገርን እንዴት አድርጎ መውደድ እንደሚቻል ከእሷ በጣም ብዙ ተምሬያለሁ። በጣም ደስ ይላል። ሁለተኛ ጥያቄ ለማዚ ነው። ይኸው ሰው ነው ጥያቄውን ያነሳው። የመጀመሪያ ዓመት ዩኒቨርሲቲ ተማሪ እያለሽ አንድ ቡድን ስትሆኑ እንደው ሚካኤልን አገባለሁ ብለሽ አስበሽ ነበር ወይ? እኔም ፖጠኝ። ለምን እንዴት? እግረ መንገዳችሁ ስለትውቃችሁና ስለጋብቻችሁ ንገሪን። በጣም ጥሩ። እሺ፣ በጣም ከግሩፓችን ውስጥ ሁሌ እምለዋለሁ በጣም ከሚያበሳጩኝ አባላት መካከል እሱ ነበር። ለካ ፍቅር ሲጀምር እንደዚህ ነው ማለት ነው። መጫነጫ ማለት ነው እንግዲህ። እሺ፣ እና እንጋባለን የሚል ሀሳብ አልነበረኝም። የእውነትም ወዷለሁ የሚል ሀሳብም አልነበረኝም። በጣም ኃይለኛ በጣም ቁጡ ምናምን እንደሆንኩ ነው የሚታወቀው። እያንዳንዱ እንቅስቃሴዎቹ አበሳጩኝ ነበረ። ማን እንደሆነ አወቅኩት። ማማሩ ተስፋ ነው። ማማሩ እውነት አሰት እስኪ ልክ ነው። ማማሩ ተስፋ ነው። የጋራ ጓደኛችሁ የሆነው የፋና ባልደረባ ዳይሬክተራችን ማማሩ ነው ይገኝ ነበረ። በቀረጻ ምክንያት መምጣት ስላልቻለ ነው ይህም ቤተሰብ ፍቅሬን ግለጭልኝ፣ በጣም ወዳችኋለሁ፣ እነዚህን ጥያቄዎች አንሽልኝ ብሎ የላከኝ። ማማሩን ምን እንዳልኩት ልንገርሻ። ያን ቀን እንደዚህ እኛ የመጀመሪያ እንደዚህ እያልን እያለ በእሷ አለቃችን ናት ማለት የግሩፕ እንደዚህ እና እኔና ማማሩ ደግሞ ጓደኛ ማቾች ነን። እንሄዳለን ወደ ቤት። እኔ ማማሩ ሚሊዮን እና ስንሄድ እኔ ይችን ልጅ አገባታለሁ መሰለኝ አልኩት ድንገት። ሳትተዋወቁ እኔ ስለ ማግባትም አላቅም እንደማገባም አላቅ ሰውዬ እኔ እንጃ እባክህ እኔ ሳላገባት አልቀርም አልኩኝ። ብለውኝ እንዴት አታግባት አለ እሱ። አይ ማን ይላል አይልም። በጣም ጨዋታ ነው ያው እሷንም እያማን ምናምን። እሺ እንደዛ ነው። ምክንያቱም በጣም ነው እኮ እንዴት መሰለሽ እኮ እንደዚህ እኮ ነው እንደዚህ እንጋደል እኮ ነው የምንደርሰው። የህግ ሰው ስራ የምትወድ ቀልድ ማታቅ ከሳ ሁላ በአሳይመንት የምትከሳ አይነት ሰው እንደሆነች እና ከሳህ እንደምታቅ ሰምቻለሁ። ሁሉ ነገር አሁን ያልሽው አሁን ከብዙ በጥቂቱ ነው። ከዛ እኔ ደግሞ ብዙ ህግ በጣም ነው የሚያሳስበኝ።
አሁንም ማለት ህግ በጣም ማለት አዎ ማለት እኔ ደሞ የሆነ ትንሽ ከህግ ወጣለው መሰለኝ ነው አይደል? እስቲ ስለኔ አንቺ አዎ እግረ መንገድ ማዚዬ እግረ መንገድ ማን ነው የምትያሁን ሚኪን? እንደገና ደግሞ አሁን በስራ ዓለም ላይ የውሳኔ ሰው ያመራር ሰው ቆራጥ ነሽና በትዳርሽ ውስጥስ ምን አይነት ስብዕና ይዘሽ ነው ትዳርሽ ውስጥ ያለሽው? ያው ነው ምንም የተለየ ነገር የለውም ቆራጥና ረጅምና ምንድነው የሚባለው እሱ ነገሩ እንዳለ ነው። ግን ሚኪ ደግሞ ምንድነው አሁን እኔ እንዲ የተሰመረ ነገር ወዳለሁ እሱ ደግሞ ሰፋ ያለ ነገር ይወዳልና እሱ ነገሩ ነበር በጣም የሚያበሳጨኝ። የእውነትም ይባላል በጣም ሩቁን ነገር ያስባሉ እኛ ደግሞ እዚህ ጋር ያለውን ለዛ ነው እንደና ሴት ይሆን ነው ይመስለኛልና እሱ ነገር በጣም አያግባባንም ነበር በጣም ነበር የሚበሳጨው። Of course. አዎ እና ያ ነገር ነው አሁን የኔ ጥብቅ ያለ ነገር መሆን የሱ በሰፊው ማሰብ ይሄው አሁን መንኮራበት ነገር ሰፋፊ ነገሮችን እንድንሰራ ጠቅመናል እንጂ እንደኔ እንደዚህ መሆን አንዲትም ፕሮግራም መስራት አልችልም ነበር ብዬ ነው ማስበው። እሱን ደግሞ ተግባራዊ ማድረግን የሚችለው እንደዚህ መስመር የሚያስይዝ ሰው ያስፈልገው ነበርና ለዛ መሰለኝ አጣመረን እግዚአብሔር። በተመሳሳይ ሙያ ውስጥ አንድ ላይ እየሰራችሁ አንድ ላይ እየኖራችሁ ስራችሁም ህይወታችሁም ሁሉ ነገራችሁ አንድ ነው። ጥቅሙ ምንድነው ጉዳቱ ምንድነው? እኔ ጥቅሙ ነው የሚታየኝ እንግዲህ ምንድነው ምናልባት እንደ ጉዳት ከተባለ ሌላ ነገር ማሰብ አንችልም። ስን ወሪያችንም ጨዋታችንም ኑሯችንም ስራችንም አንድ ነው። ያው አሁንም ይሄ ክሬቲቭ ሀብ ነው መኖሪያችንና የስራ ቦታችን አንድ ቦታ ነው። ለክ እንደዚህ ነው ምንም የሚለያይ ነገር የለውም። ምናልባት ማህበራዊ ኑሮ ምናም የሚባለው ነገር ጋር ትንሽ ጓደኛ እንደዚህ ምናም ብለን ከስራችን የተለየ ሐሳብ እንዳናስብ አድርጎን ሊሆን ይችላል። እንግዲህ በዙሪያችን ያሉ ሰዎች ናቸው የሚያቆት ያንን። ግን በጣም ውጤታማ ምርታማ እንድትሆኚ ያደርግሻል። በደም ምን ያሰበ ነው ምን ያሰበሽ ነው የሚለውን ነገር እንድንጓባ ጠቅመናል አይደል? አሁን የምጠይቃችሁ ለታችሁም እኩል እንድትመልሱልኝ ነው የምፈልገው ሳትጠባበቁ። አዎ ማለት እኩል ነው እንድትመልሱልኝ የምፈልገው። ከሚኪና ከማዕዛ የትወና ብቃት ማን ይበልጣል? እሷ ምናበዳለች ማለት ነው አይደለም? እንደማማሩ አገላለጽ ልበለው ወይ ስለው በይብሎኛል። እሺ ምን አለ? እድሉን በሚገባ አላገኘችም እንጂ ኢትዮጵያ ውስጥ የማዕዛን ያህል ተዋናይ ማግኘት በጣም ከባድ ነውና ከሚኪም እሷ ትበልጣለች ብሎኛል። አዳልቶ ነው ዝም በይ እንዳታምኝ ተመልካቾች እንግዲህ ፍረዱ። ምንድነው እንደዚህ አይነት ነገር ላይ መበላለጥ የሚባል ነገር ላይ በቤታችን ያለ ሐሳብ አለ። አዎ ሰው የሚለካው በራሱ ነው። እውነት ነው። አዎ ምንድነው የተሰጣትን ማለት በተሰጣት አውድ ውስጥ በተሰጣት ነገር ውስጥ አንድ ቀን አጉድላ አታቀም አንድ ሰው እንደውም ሲነግረኝ 10 አመት ልጅ ሆና ተውኝ ተብላ ለመጣችው ካራክተር በቃ 10 አመት መሆን እንደምትችል መምሰል ሳይሆን መሆን እንደምትችል ሲያወራኝ ነበር። ጌታ ስጥልኝ ነው አስጥልኝና ምንድን ነው እስኪ ንገሪኝ። አይ ግቢ የነበረን ነው ዩኒቨርሲቲ የነበረን እንዲ ኦድ ካራክተሮች ናቸውና ያ 10 አመት ልጅ ናት ልጅቷ ማይም ወጣችሁ ስሩ ተባለ። ያው ነበረች በቃ ጌታ ስጥኝ መተላ አንዲት ካራክተር ነበረችን ኡ ኡ አሁን 40 ሲቀነስ አረከባር ነው አሁን ልትፈትኝኝ ነው ይቅርብኝ። እና እንትን ነው ምንድነው ተወና ያው ማመን ስለሆነ ያኔ በሆን ብለሽ ስታምዩ የሚመጣ ነገር ነው። አዎ እኔ ምንድነው እኔ ያው ስለ ራሴ እንት ማለት ያው እንደዛው ነው ያለ። ግን ምንድነው እኔ በጣም ነው ማደንቀታ ማለት እኔ ምንድነው አጠገቤ ስላለች ሳይሆን መቼም አሁን መቼም እዛ ጋር ማራገቢያ አይጠፋም እሱን ትንሽ እንደ ግን ሲሪየስሊ በጣም በጣም ጀግና ናት። በጣም በጣም ጎበዝ ናት። በጣም እና እኔ ዳይሬክት አድርጋት ከዛ እኔም አሁን የቲያትሩ ላይ አልተገረምኩ ማለት እንዴ ነው ደሬ። በጣም ማለት ሚራክል ነው የሆነ ነገር ላይ በቃ ይከሰታል በቃ ክስት የሚል በጣም ተአምራል። እባክህ አሁን እንደዚህ ማለት ከስራቸው አንጻር ገለጻቸውና ስራቸው ደግሞ ሙሉ ለሙሉ እርሳል ረስተን ባልና ሚስተር ግን ምን አይነት ሰዎች ናቸው? ከስራቸው አንጻር አይ ቲንክ ብዙ ሰው የሚያቀው ነገር አለ። አዎ ብዙ ሰው ያቃል ያውጡትን አውትፑት ብዙ ሰው አይቷል በፊልሞቻቸውም አይቷል
ክብራዷ ፌስቲቫልም በየአመቱ በሚያደርጉት ነገር ሰው ያቃል የሚሰሩትን የሰሩትን ነገር ቢያምናለው እንዲ ምናልባት የማይታወቅ ከሆነ እንደ ስራ ማለት ነው ሌላ ነገር ሌላ ነገር ሲወራ ሰምቻል አቅም እዚህ ቤት ወይም ሌላ ነገር ሲታሰብ ከስራ አውድ ውጪ ከስራ ኮንቴክስት ውጪ የሆነ ነገር ሲወራ ብዙ አጣቂም ሁሉም ነገር ለስራ የሚደረግ መስዋዕትነት ለዛ የሚከፈል ጊዜ ለዛ የሚከፈል ሐሳብ ነው ብዬ ነው ማምነው እና እሱ ነገራቸው በኋላ ደግሞ አውትፑት ላይ ይመጣል ማለት ነው ልክ ውጤቱ ላይ ያንን ልፋት ታየዋለሽ እና የሚወጣው ላብና ጉልበት ቀላል አይደለም በጣም ብዙ ልፋት አለ ያንን ልፋት በጋራ ይለፋሉ በጋራ ብቻ ሳይሆን እኛንም ያስለፋሉ ዋሾ አረል ቡዜ እና ሁላችንም አምነን እንድንለፋ አንድ ነገር ያ ነው ትልቁ ነገር ብዬ ማስበው መልፋት ምናምን ምለው አሁን ለጫውታ ምናምን ነው እንጂ ልፋትም አይደለም በጣም ደስ ብሎ ነው እናረጋው የሆነ ኤሪያ የሆነ ነገር እየሰራው ከሆነ እና የሆነ ነገር ፌል ሊያረግ ከመሰለኝ መስዋዕትነት እንድከፍል እዛኛው ጋር እዛኛው ቦታ ሄጄ ያኛውን ፌል ሊያረግ ያለውን ነገር ለማቅናት የመጨረሻው መስዋዕትነት እንድከፍል የሚያረግ ኤነርጂ ያጋባሉ ሰው ላይ እነሱ ለስራው ያላቸው ፍቅርና መስዋዕትነት ከዛ በኋላ አንቺ እንድታፈገፊ የሆነ እንድትሰንፊ ምናምን እድል አይሰጥም አያስተኛም እነሱም ስለማይተኙ መተኛት ከባድ ይሆናል ማለት ነው እሱ ምናልባት አላቅም ይታወቃል ውጤት ታይቶ ይታወቃል ግን እንደሆነ ደግሞ ኤክስፒሪየንስ ለማድረገው በየቀኑ እሱን መግለጽ በጣም ይኖርብኛል እንደ ባልና ሚስት እንግዲህ አላቅም እኔ ከትምህርት ቤት ጀምሮ ነው ማቃቸው ከዩኒቨርሲቲ ጀምሮ ከዛ ከሲጣሉ ጀምሮ ነው ከሲፋቀሩ አይ ሲጣሉ እንኳን አያስጠጉኝም ልጅ ነበር ምናምን ግን ትምህርት ቤት ያለን እኛ አንድ ባች ከነሱ አንስ አንድ ባች አይደል ያንሳል እኛ ባች ከነሱ ቀጥሎ ያለው ባች ነውና ማቃቸው አንድ ቀን ይሆን እንዲ ተሰብስበን ያወራን ጸጉሬ ይረጅም ነበር ምናምን እና ይሆን አንድ ያርበኛ ካራክተር ፈልገዋል እና ዙር ዙር ሲላይ አየኝ ሚኪ ከሰው ማከለ እና ና ብሎ እጄን ይዞ አፈፍ አርጎ ወስዶ ሄኖክ አየለ ነበር ዳይሬክተር ወስዶ ለሄኖክ አየለ አስረከበኝ ያው አርበኛ አይደል የምፈልገው የኔ ፍላጎት ብሎ አልተጠየቀም ተሰጠውና ከዛ ይሄን ካየላ ሳደገኝ ማለት ነው ወስዶ በጉዲ ፈቻ እና የዛ ከዛ ጊዜ ጀምሮ ነው ማቀው ሚኪንም ማዚ የነጻነት ድምጽን ትምርት ቤት ስትጫወት ለመጀመሪያ ጊዜ ማስተዋወሰው እሱን ነው መሰለኝ አይ ቲንክ በጣም በሚያምር ድምጽ ያንጎራጎረች በምትጫወት በጊዜ ማንጎራጎ ማዚ ከትወናው አባሻገር እኔ ወድን ሌሎች መድረኮች ላይ ማይቻለው እንደውም ለምን እቺ ሴት ተንጻፈው ጥያቄው ነው ብዙ ሰው ባለ ከተሰጡ ጥያቄዎች ውስጥ አንድ ነገር ነው ለምን ያልዘፈንሽ ለምን ድምጻ ያልሆንሽ የሚለውን አይይዘሽ እንድትመልሽልኝ አሁን የሚያስታውሳት ሙዚቃ እስኪሞክሪልኝ ማዋጃም ይሆን አይደል ተስተውሻለሽ አዎ ተስተውሻለሽ እንዛን ያጀጅ ጀምበር ተለቀች አደያበባው ደረቀች ወንዞችም በደም ተሞሉ ፍጥረታት ባዘን ከሰሉ እንዴ የአምስት አመቱ ጦርነት የጣሊያን ጦርነት ጊዜ የነበረ ስቶሪ ስለነበረ ምንሰራው ይሄ ነው የነበረው ሞመንት እሺ ግን ቆይ እዛው እንዳለ ትንሽ ረጋ እንድንል አንድ ሙዚቃ ጋብሽ ደስ ያለሽ ደስ ያለሽ ይሄው እየመረጠልሽ ነው እሱ አባቶቻችን የታሪክ ድርሳን አለማይርሳ አንሳ አንሳ ታሪክን አንሳ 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 እንዳትረሳ በእናቶቻችን የታሪክ ድርሳን አለማይርሳ አንሺ አንሺ ታሪክሽን አንሺ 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 እንዳትረሺ በእናት ባባቴ ታሪክ ኮራለው ዘክራለው አንሱ አንሱ ታሪክን አንሱ አንሱ
አንሱ እንዳትረሱ። የሰው መለኪያው ምንድነው? የሰው መለኪያው ምንድነው? ሰው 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 መሆነው። ዘራፍ ለሀገሬ ዘራፍ፣ ዘራፍ ለታሪኬ ዘራፍ፣ ዘራፍ ለነፃነት ዘራፍ፣ ዘራፍ ለአንድነት ዘራፍ፣ ዘራፍ ዘራፍ ዘራፍ። አያሆ በእውነት በጣም ደስ ይላል። ዋው በጣም ደስ ይላል። የራስሽን ስትል ሰማሁና የምን ሙዚቃ ነው? እንዴት የራሷ ሆነ? ወደ ሙዚቃው እየመጣሽ ነው ወይ ማዚ? አይ ይሄ ለአድዋ እኔና ቡዜ ግጥም እንትን ለባዶ እግር ለድጌ ለብጌ ለሱ ሰው የዘመረው የሚሄደው ብለን ያዘጋጀነው መዝሙር ነበረ። ዋው ልጆቻችን ማጠኑ እንደዚህ በሶሻል ሚዲያም ለቀነው ነበር። ዋው በጣም ነው ደስ የሚለው። እስኪ ስጭልኝና ስለ ቤተሰብ፣ ስለ እናት፣ ስለ አባት፣ እዚህ ቤተሰብ ውስጥ ማደግ ምን እንደሆነ ንገረኝ እስኪ። ደግሞ ዛሬ አድገሃል 12 ዓመት ነው። እዚህ ቤተሰብ ውስጥ ማደግ በጣም ነው ደስ የሚለው። ስለ ታሪክ እንሰማለን፣ ስለ ታሪኩ እንዳለ እናውቃለን፣ ብዙ ማናውቀውን ነገር እንማራለን። በጣም ብዙ ነገር ነው የምናውቀው። እና ደግሞ እናትና አባቴም ደግሞ በጣም ብዙ ታሪክም ስለሚወዱ ድሮ የነበሩትን ነገሮች ያስተምረዋል። አዎ በቃ ከኢትዮጵያ ታሪክ የትኛውን ታሪክ ትወዳለህ? እኔ ያድዋ አይደል? ቤተሰባችሁ የሚነግስበት ስለሆነ ማለት ነው። እሱ ብቻ ስለሆነ ኢትዮጵያ እንትን በቃ ይሄ ኢትዮጵያ ያሸነፈችበት በጥላቻ ሳይሆን በፍቅር እንደሆነ ያሳወቀችበት ስለሆነ በጣም ደስ ይላል። እስኪል ስጥልኝ ለሷ። ስንት ያክፍል ነሽ? የት ነው የምትማሪው? አቡነ ጎርጎርዮስ ነው የምማረው፣ አራተኛ ክፍል። ትምህርት ቤት ወላጅ አንጭ ተብለሽ ወይ ቤተሰብ ላይ ያደርሰሽ ሄዶ አብሮሽ ያውቃል? ጓደኞችሽ፣ መምህራኖችሽ ሚኪን ወይም ማዚን ሲያዩ ምን ይሉሻል? እንዴ አንቺ እሷን የእነሱ ልጆች ናቸው እንዴ? ምን ይሰማሻል እንደዛ ሲሉሽ? ደስ ይላል አይደል? ስታድጊ ምን መሆን ታስቢያለሽ? ፊልም ሰሪ እንደ ቤተሰብሽ። እስኪ እሱን ደግሞ ልተዋወቀው። ስንት ያክፍል ነው የምትማረው? አቡነ ጎርጎርዮስ ነው የምማረውና አንደኛ አንደኛ ክፍል። እናትህን አባትህን እንዴት እንደምትወዳቸው ንገረኝ እስኪ። በፈገግታ ነው። ወደፊት ምንድን ነው መሆን የምትፈልገው? ፊልም ሰሪና ሙሉ ቤተሰቡ ፊልም ሰሪ። እሺ ሁለተኛ ቤት ሚሰራ ቤት ሰሪ? አዎ ደስ ይላል። ምን መሆን እንደምትፈልግ ግን አንተን አልነገርከኝም። ሙሉ ቤተሰቡ ፊልም ሰሪ ነው የሚሆነው። ሚኬ በስራችሁ ውስጥ ልጆቹን የተካተቱባቸው ስራዎች የትኞቹ ናቸው? ሙሉ ቤተሰብህን ከነ ልጆች ነው ወደ ስራችሁ እየከተታችሁ ያላችሁት? አዎ ማለት ሁሉም ፊልም ሰርተዋል። ምንድነው እኔ እንደ ፊሎሶፊ እኔ መጀመሪያ አንድ ወላጅ የራሱን ነገር መስጠት አለበት እያስባለሁ። ለልጆች የሚሰጥ ስጦታ እግዚአብሔር የሰጠው ስጦታ
አንደኛ የኔ ልጅ አድርጎ ሲያመጣቸው እኔ ያለኝ ነገር እንዳስተምራቸው ነው የመጀመሪያ የሚያመጣቸው በእኔ በኩል የሚያመጣቸው። ስለዚህ አንደኛ ያንን ነገር ማወቅ አለባቸው ማለት እኔ ያለኝን ማለት ነው። ትምርት ቤት የሚመርጡበት ቦታ ነው። ትምርት ቤት ሌላ ሌላ ነገር ይመርጣሉ እና መጀመሪያ ያንን ነገር ላይ እንዲተጉ አድርጋለሁ ማለት ነው። አራት ኢትዮጵያዊ አፍርተሃል። ያለኝን ነው የምሰጠው። እኔ ማትስ አስተማሪ ነኝ፣ ፊዚክስ አስተማሪ ነኝ። ሶ እኔ አስተማሪ ነኝ በባህሪዬ ማለት ነው። እና ትምህርት በትምህርት ሰው አይደንቲቲውን የሚያገኘው በትምህርት የሚገኝ ማንነት በተለይ በአለን የማስተማር ስርዓት ውስጥ እርግጠኛ መሆን አይቻልም ማለት ሰው በትምህርት ብቻ ሄዶ ራሱን ያገኛል ብሎ አይታሰብም። ስለዚህ የገበሬ ልጅ መጀመሪያ ግብርናን ማወቅ አለበት ብዬ አምናለሁ። የአርቲስት ልጅ አርቲስት መሆን ያንን ነገር መጀመሪያ ማወቅ አለበት ብዬ አስባለሁ። ከዛ በኋላ ምርጫ ያለው ሰው ያማረታል። ምርጫ የሌለው ሰው ነው የማይመርጠው፣ ወይም ደግሞ ዋይ ይሄ ነው ጸጋዬ ብሎ ቢያስብ ወደሚፈልገው ይሄዳል። እና አሁን እሱ ስለ ሳይንስ በጣም ብዙ እንትን ይላል። እንደዚሁ እሱ አርክቴክት ኢንጂነሪንግ፣ እንደዚህ አንቺ ደግሞ ምንድን ነው ዲዛይነር ነው። ዲዛይኒንግ ላይ በጣም እንደዚሁ አይነት የራሳቸው ደግሞ የራሳቸው መልክ አላቸው። እድለኞች ናችሁ፣ ድጋፍ እየተደረገላችሁ በዚህ የመሰለ ቤተሰብ፣ በዚህ የመሰለ አባት፣ በዚህ የመሰለ እናት። አባትና እናት ብቻ ሳይሆን ይሄ ቤት የሁለታችሁ እንዳልሆነ የብዙ ጥበብ ባለሙያዎች ቤት እንደሆነ አውቃለሁ። እና ለፍሬ ብቁ። እስኪ ያላነሳ ነው ያልተነገረን ማጠቃለያ የሚሆን ነገር ስለ ሁለቱ ካለ ንገሪኝ። ያልተነገረ ነገር ያለ አይመስለኝም። እሺ። አንዳንድ ጊዜ ውጪ ላይ ስለ እነሱ ሰዎች ሲያወሩ በማያቅስ ሰማ በቃ እንደማያውቋቸው ነው የማውቀው። ምን ነው እንደኔ ሆኖ ቢያውቋቸው ቀረብ ቢሏቸው ልክ አሁን እንደሚለው ማውራው ነገር አጣለሁ። እና ለእኔ በጣም አርአያዎቼ ናቸው። ለሁላችንም አርአያዎቻችን ናቸው። እንግዲህ ፋና ቴሌቪዥን ቤተሰብ ጥየቃ ደግሞ በ8222 እስኪና ሚኪ ጋ ሂጂ ሲባል ፈቃዳችሁን ሰጥታችሁ ቤተሰብ ስላደረጋችሁ የፋና ተመልካቾችን በፋና ተመልካቾች ስምና ሀሳቡን በሰጡን ሰዎች ስም በጣም አመሰግናለሁ። እግዚአብሔር ያክብርልኝ። እንግዲህ ተመልካቾቻችን በቀጥታ ስርጭት እሁድን ከባልና ሚስቱ ከሚኪና ከማዚ ቤት ተገኝተን ቤተሰብ ሆነን እናንተንም ቤተሰብ አድርገናል። ልክ እንደነሱ ሁሉ በቤተሰብ ጥየቃ እንድንጠይቅላችሁ የምትፈልጉ ማንኛውም ቤተሰብ ካለ ጥቆማ ልትሰጡን ትችላላችሁ። እናንተ ጋር እንድንመጣ ከፈለጋችሁ 8222 ላይ አሁኑኑ ኬም በማስቀደም ጠይቁ ልትሉ ትችላላችሁ። አሁን ወደ ስቱዲዮ ልመልሳችሁ ነው። ቆይታችሁ አሁንም ከፋና ጋር ይሁን። ከመመለሴ በፊት ግን ሃፒ በርዝዴይ እንለው እንዴነሱ። አዎ ዳቧ ትቆረሳለች እንዴ? እኛ እየቆረስ እንትን እንበል። አስራ ሁለት እንደዚህ እናደርግና እየመረቅሽው እሱ ይቆርስልናል። ቢላን የተቸገር ነው። ስለዚህ እሺ፣ አንተ አዎ፣ አንተ ባርከው ሰዓት እንዳንይዝ ዳቦውን በዚሁ ትቆርሳለህ። መርቂውና እንጨርስ። እንግዲህ አባት ነበረ መመረቅ የነበረበት ብዬ እሺ ያሰብክበት ድረስ ሀሳብ ይሳካ፣ ለሀገር ለወገን የምትተርፍ ያርግ። አሜን። ያሳድግልኝ። አሜን። እግዚአብሔር ይባርክህ። አሜን። እሱ ባሰበው ያውለ መድኃኒዓለም ባሰበው ባዘጋጃችሁ አሉ። አሜን። ለሀገር ለወገን ለትውልድ የሚበቃ ነገር ለሰው ልጆች የሚበቃ ነገር የምታበረክቱ አሜን ሰው የምትሆኑ ያርጋችሁ። አሜን። ሰው ያርግልኝ። አሜን። በጣም አመሰግናለሁ። መልካም ልደት።